ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ቆያችሁ? በተወዳጁ ብስራት ኤፍኤም ቲዩብ ላይ ትገኛላችሁ። እኔ ደግሞ ሰብለ በቀለ ነኝ። ዛሬም እንደወትሮ የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። በቆይታችን ደግሞ ዘና ፈታ እያላችሁ የተለያዩ መረጃዎችን እንደምታገኙም እምነታችን ነው። እንግዲህ በዛሬው ቆይታችን ላይ አንድ የተመረጠ ጨዋታ ይዘንላችሁ መጥተናል። በአውሮፓ ዋንጫ አሸናፊ የሆነችው ጣሊያን ከላቲን አሜሪካው አሸናፊ አርጀንቲና ጋር በዛሬው ምሽት 3:45 ላይ ጨዋታዋን ታደርጋለች። ይህ ጨዋታ ምን ሊመስል ይችላል የሚለውን ነገር በዛሬ ቆይታችን ላይ የምናነሳ ነው የሚሆነው። እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን በዛሬው እለት 23 ተጫዋቾችን መርጦ በቀጣይ ለሚደረገው ጨዋታ ዝግጅቱን እያደረገ ነው የሚገኘው። ይህ ጨዋታ ደግሞ ምን ሊመስል ይችላል የሚለውን ነገር በዛሬ ቆይታችን ላይ እናነሳለን። ይህንን ቆይታ ደግሞ ከኔ ጋር ለማድረግ እዚህ ስቱዲዮ ውስጥ ቢኒያም ጥላሁን አብሮኝ ይገኛል። ከእሱ ጋር ጥሩ ቆይታ እንደሚኖረኝ እምነቴ ነው። በቅድሚያ ግን ወደ ሀሳቦቻችን ከመግባታችን በፊት ቢኒ፣ እንኳን ደህና መጣ። እንኳን ደህና ቆይሽ። እንዴት ነሽ ሰብለ? እንዴት ነህ? ሁሉ ሰላም ነው አይደለ? እንዳልሽው ነው። የኢትዮጵያ ብሔራዊ ቡድን እንግዲህ ላለፉት ቀናት ልምምድ እያደረገ ነበር። የመረጣቸውን ተጫዋቾች አሰባስቦ ልምምድ እያደረገ ነበረ። በትላንትናው ዕለት ደግሞ የመጨረሻ የሚላቸውን ተጫዋቾች ስም ዝርዝር ይፋ አድርጓል። እንግዲህ የመጨረሻ የሚላቸውን ተጫዋቾች ይፋ ካደረገ በኋላ በመጪው እሁድ እንግዲህ ከማላዊ ጋር ጨዋታ የሚያደርግ ነው የሚሆነው። አንዳንዱ ጅምሮች እንዳሉ ያው እንሰማለን። በማላዊ ሜዳ ላይ ጨዋታውን እናደርጋለን። እዛው ሜዳ ላይ ደግሞ እንግዲህ በቅጣት ምክንያት የተላለፈው ጨዋታችንንም እዛው ሜዳ ላይ የሚደረግ ጨዋታ ነው ከግብጽ ጋር የምናደርገው። የመጀመሪያዎቹ ጨዋታዎች በተወሰነ መልኩ በጣም ጥቅም አላቸው። እንደዚህ አይነት ለቶርናመንት የምታልፊባቸው የማጣሪያ ውድድሮች ላይ በመጀመሪያዎቹ ሁለት ወይም ሶስት ጨዋታዎች የምታስመዘግቢ ውጤት መጨረሻ ላይ ለምታመጪ ውጤት እጅግ አስፈላጊ ነው። በተለይ ደግሞ እንግዲህ በሀገራት ደረጃ በአነስተኝነት ከኛ ጋር የምትጠቀሰው ማላዊን የምንገጥምበት ጨዋታ ማሸነፍ የምንችል ከሆነ በተወሰነ መልኩ ነጥባችን እናሻሽለን ወደ አፍሪካ ዋንጫው የምንመጣበት አጋጣሚ ይኖር ነበር። ይሄ ሁሉ ግን እንግዲህ ባለፉት ጊዜያት እንደ ቀልድም ስናነሳው የነበረው የስቴዲየሞቻችን ጉዳይ የሀገራችን ተጫዋቾች በሜዳቸው በደጋፊ የአየር ጸባይን አስታኮል የሚመጣን አድቫንቴጅ እንዳይጠቀሙ አድርጓቸዋል። እንግዲህ ከአቅም በላይ በሆነ ምክንያት ካፍም ውሳኔ ወስኖብን ጨዋታው በሀገራችን ኢትዮጵያ አይደረግም። እንግዲህ እሁድ ዕለት ይህንን ማጣሪያ እንጀምራለን። እንግዲህ ባለፈው ስናነሳቸው የነበሩት ነገሮች እንደነዚህ ናቸው። ተጫዋቾቻችን አሁን ከሜዳ ውጪ እንደሚጫወት በሜዳው ምንም አይነት ጨዋታ እንደማያደርግ አይነት ቡድን የቡድን ዝግጅት ይፈልጋል። በሜዳሽ ጨዋታ ስታደርጊና ከሜዳ ውጪ ደግሞ በገለልተኛ ሜዳ ጨዋታ ስታደርጊ ወይም ደግሞ አዌ ማቾችን ስታደርጊ ሜንታሊቲው አንድ አይነት አይደለም። ስለዚህ ኮቺንግ ስታፉ በዚህ ረገድ በደንብ ሊዘጋጅ እንደሚገባው ማንሳት ያለብን ይመስለኛል። በተለይ በአእምሮ ረገድ ተጫዋቾቹ አሰልጣኙ የሚላቸውን ነገር ሜዳ ላይ ለመተግበር በአእምሮ ጠንካራ መሆን አለባቸው። ከፍተኛ ተቃውሞዎች ሊገጥማቸው ይችላል። ምክንያቱም ደግሞ አገራቸው ላይ አይደለም እነዚህን ጨዋታዎች የሚያደርጉት። አድቫንቴጅ ሊወሰድባቸው ይችላል። ምክንያቱም ከእኛ ጋር ተጋጣሚ በሆነችው ሀገር ሜዳ ላይ ነው ሁለቱንም ጨዋታ የምናደርገው። ስለዚህ ይህን አድቫንቴጅ እነሱ መጠቀም ይፈልጋሉ። በሀገራቸው ቢያንስ ተቃራኒ ቡድን መጥቶ ጨዋታን ነጥብ እንዲጥል ይፈልጋሉ። ከእነሱ ጋር ደግሞ ስንገናኝ እንግዲህ ነጥብ ሊያገኙብን ይፈልጋሉ። ስለዚህ በእንደነዚህ አይነት ጫናዎች ውስጥ ነው እነዚህን ጨዋታዎች የሚያደርገው። ስለዚህ ከአሁኑ የስነ ልቦና ጥንካሬ ከመሄዳቸውን በፊት ብሔራዊ ቡድኑ ላይ ሊኖር ይገባል። ይሄ በአጠቃላይ የኮችንግ ስታፉ ላይ የሚያርፍ ይመስላል። አንዳንድ ተጫዋቾች እንደ ሽመልስ በቀለ አይነት ተጫዋቾች በኤክስፒሪየንስ ደረጃ እንደነዚህ አይነት ሜንታሊቲያቸው ጠንከር ያሉ ተጫዋቾች አሉ። በግብጽ ጠንካራ በሚባለው ሊግ መሳተፍ የቻሉ ተጫዋቾች ስላሉ፣ ግን ደግሞ የበዙት ተጫዋቾች ከኢትዮጵያ ፕሪሚየር ሊግ የተመረጡ ናቸው። ሁሉም በሚባል ደረጃ እንግዲህ የፕሮፌሽናል ህይወታቸውን እያደረጉ ያሉት ኢትዮጵያ ውስጥ ነው። ስለዚህ የአዌ ማች ሜንታሊቲ ብዙዎቹ ተጫዋቾች የላቸውም፣ ወይም ያ ፕሬዠር በደንብ እንደሚጎዳቸው ይስተዋላል። ስለዚህ የኮቺንግ ስታፉ ሜዳ ላይ ካለው ታክቲካል እና ቴክኒካል ስልጠና ባለፈ በአእምሮ ደረጃ ተጫዋቾቹን በደንብ ማዘጋጀት
ይኖርበታል። ከሜዳ ውጪ ሊኖራቸው እንግዲህ ሊጠብቃቸው ስለሚችለው ተቃውሞም ጭምር እንግዲህ ባህር ዳር ላይ እንደሚያደርጉት ወይም አዲስ አበባ እንደሚያደርጉት አይነት አቀባበል አይደለም። እዛ ልትሰደቢ ትችያለሽ፣ ፕሬዠሩ ከባድ ነው የሚሆነው። ያለፉትን ዓመታት የኢትዮጵያ ብሔራዊ ቡድን በመስተንግዶ ደረጃ በክለቦችም በብሔራዊ ቡድንም ደረጃ በተለይ የምዕራብ አፍሪካ ሀገራት ውስጥ ስትሄጂ በደቡብ አፍሪካም እንደነዚህ አይነት ነገሮች ይስተዋላሉ። አቀባበላቸው በጣም በጣም ልክ የሌለው ነው። አሁን እንደውም ከሰሞኑ በአውሮፓ በአፍሪካ ቻምፒየንስ ሊግ እንደነዚህ አይነት ነገር እየሰማን ነበረ። የነፍስ ግድያ ዛቻን ጨምሮ እንደነዚህ አይነት ነገሮች እየሰማን ስለነበር ሜንታሊ እኚህ ተጫዋቾች ከመውጣታቸው በፊት በእንደነዚህ አይነት ነገር የአሰልጣኝ ውበቱ አባተ ስብስብ ይሄንን በደንብ የኮችንግ ስታፉ በደንብ አጠንክሮ ሊያዩ ይገባል። ምናልባት ነገ የጋዜጣዊ መግለጫም ይሰጣል የሚሉ መረጃዎች ስላሉ እንግዲህ ይሄ ነገር በጣም አጽንኦት ተሰጥቶት ሊነሱ የሚገባቸው ሀሳቦች ይመስላሉ። ከወዲሁ ግን ለኢትዮጵያ ብሔራዊ ቡድን ለሚያደርጋቸው ሁለቱ ማጣሪያዎች እንግዲህ ጥሩ ውጤት እንዲገጥመው ዝግጅት ክፍላችን በደንብ ይመኛል። አዎ እንግዲህ እንዳልከው ነው ቢኒ። እንደውም ቀደም ሲል ጠዋት ላይ የሚሰጡትን ተጫዋቾች የሚሰጡትን አስተያየት እያዳመጥኩ ነበር እና ከዚህ በፊት በአፍሪካ ዋንጫ ላይ የከፈልነውን ነገር ወይም ደግሞ ያጋጠመንን ሽንፈት መቀልበስ እንደሚፈልጉ አስተያየታቸው ላይ እየሰጡ ነበር የሚገኙት። ነገር ግን ደግሞ አንዳንዴ ስትሄድ ወደ ሌላ ቦታ ወጥተ ስትጫወት ያለው ነገር እንደጠበቀው ላይሆን ይችላል። በተለይ ደግሞ የመጀመሪያው ጨዋታችን ከማላዊ ጋር ነው፣ እዛው በሜዳቸው ነው። ቀጣዩን ጨዋታ ለመጫወት ቢያንስ ይሄኛው ላይ በጣም አሪፍ ውጤት ለመነሳሳት ራሱ ማስመዝገብ አለብን እና ትንሽ ከባድ ያደርገዋል ሁኔታውን። ከዚህ በፊት ላደረግነው ነገር ዋጋ እየከፈልንበት ያለነው ነገር ነው በደንብ እየታየ ያለው። ነገር ግን ደግሞ ምናልባት ያላቸው ነገሮች አጠናክሮ የሚሄዱ ከሆነ የተሻለ ውጤት ልናመጣ እንችላለን ብዬ ተስፋ አደርጋለሁ። ወደ ሌላኛው ርዕሳችን ደግሞ ስንሄድ እንግዲህ የአውሮፓ ዋንጫ አሸናፊ የሆነው ጣሊያን ከአርጀንቲና ጋር የሚያደርገው የፋይናሊዚማ ጨዋታ ይደረጋል። ይህ ጨዋታ ምን ይመስላል የሚለውን ነገር እናነሳለን። እንግዲህ ከዚህ በፊት ጣሊያን ያጋጠሟትን ነገር እናውቃለን። በሰሜን መቄዶኒያ የዓለም ዋንጫውን ተሸንፋ ነው የመጣችው። አርጀንቲና ደግሞ እንግዲህ በዓለም ዋንጫው ስናነሳ በጣም ትላልቅ ከሚባሉ ብሔራዊ ቡድኖች መካከል አንዷ ናት። እስኪ ጨዋታ ምን ሊመስል ይችላል የሚለውን ነገር እናንሳ። እንግዲህ ከጨዋታው በፊት በተለይ ሁለቱ የአስተዳደሮች የላቲን አሜሪካ የእግር ኳስ አስተዳደር ይሄ ኮምቢቦል የሚባለው እና የአውሮፓ እግር ኳስ ማህበር ይሄ ትልቁን አውሮፓ ቻምፒየንስ ሊግንም ጠቅልሎ የሚያስተዳድረው ያለፉትን ጊዜያትም በተወሰነ መልኩ ግንኙነታቸውን ለማጠናከር በደንብ ይፈልጉ ነበረ። በተለይ ደግሞ ይሄ ግንኙነታቸው በደንብ የጀመረው በተጫዋቾች ዝውውርም ጭምር ነው። በተለይ ከላቲን አሜሪካ ሰብሊ በጣም ብዙ ተጫዋቾች የበዙ ተጫዋቾች ወደ አውሮፓ ፈልሰው ይመጡና በአውሮፓ ብዙ መንገላታቶች ይደርስባቸዋል። ይሄ ደግሞ በትልቁ ሁለቱን የእግር ኳስ አስተዳደሮች ነው የሚመለከተው። በተለይ ይሄ የላቲን አሜሪካ እግር ኳስ አስተዳደር እና የአውሮፓ እግር ኳስ አስተዳደር በትልቁ የሚመለከት ነው። ብዙ ተጫዋቾች እኛ የምናውቃቸው በጣም የበዙ ተጫዋቾች፣ የተሳካላቸው ተጫዋቾች አሉ። ግን ሳይሳካላቸው ደግሞ ከላቲን አሜሪካ ወደ አውሮፓ መጥተው በአውሮፓ ህይወት ሳይሳካላቸው ወይ ከእግር ኳሱ ሳይሆኑ ወይ ደግሞ ቤተሰቦቻቸውን መለወጥ ሳይችሉ ወይ ደግሞ በሀገራቸው ቀርተው ሌላ ስራዎችን ሳይሰሩ በአውሮፓ በጣም መና ሆነው የቀሩ ብዙ ተጫዋቾች እንዳሉ ወይም ደግሞ የመጫወት ፍላጎት ኖሯቸው ወደ አውሮፓ የመጡ ብዙ ተጫዋቾች እንደነበሩ ብዙ መረጃዎች ይጠቁማሉ። እና ከእንደነዚህ አይነት ነገሮች በመነሳት ይሄ የላቲን አሜሪካ እግር ኳስ አስተዳደርና የአውሮፓ እግር ኳስ ማህበር በጋራ በመሆን ግንኙነት መፍጠር ፈልገው ያቋቋሙት ነው። ከዚህም በፊት በተወሰኑ አጋጣሚዎች እነዚህ ትልቆቹ የሚባሉት የእግር ኳስ ማህበራት ተገናኝተው እንግዲህ ውድድሮችን ያደርጋሉ። ከሰሞኑ እንግዲህ ዲሴምበር 2021 ይመስለኛል እንግዲህ የተፈረመው ወይም ደግሞ ሜሞራንደም ኦፍ አንደርስታንዲንግ ተብሎ የተፈረመው በሁለቱ የእግር ኳስ አስተዳደሮች መካከል የአውሮፓ አሸናፊና የአውሮፓ አጠቃላይ የአውሮፓ ዋንጫ አሸናፊና የላቲን አሜሪካ አሸናፊ እንግዲህ የመጨረሻዎቹ አሸናፊዎች በውድድር እንዲገናኙና እንደነዚህ አይነት ፎርማት እንዲኖር እነሱ እንደውም የሜሞራንደም ኦፍ አንደርስታንዲንግ ላይ የዛኔ እንግዲህ ጋዜጣዊ መግለጫቸው ላይ ከዚህም የበለጡ ብዙ ነገሮችን አንስተዋል። እንዳነሳውልሽ ቅድም በተጫዋቾች ዝውውር ከብራዚል፣ ከአርጀንቲና፣ ከቺሊ እንደውም አሁን በመጨረሻዎቹ ጊዜያት
በእግር ኳስ ብዙ የማትታወቀው ቦሊቪያም እንግዲህ ኤክስፖርት ታደርጋለች ተጫዋቾችን። ከብራዚል እና ከአርጀንቲና ደግሞ በጣም በጣም ለማመን በሚያዳግት መልኩ በሺዎች የሚቆጠሩ ተጫዋቾች ወደ አውሮፓ ይፈልሳሉ እና ይህንን ፍልሰት ሕጋዊ በማድረግ ረገድ ተገናኝተው መስራት በደንብ ስለሚፈልጉ ያቋቋሙት እንደ ማህበር ነገር ሆኖ ግን ደግሞ በትልቁ ይሄ ማህበር ተሸፍኖ ወይም ተለብጦ የሚመጣው በእግር ኳስ ነው። እንግዲህ የአውሮፓ ዋንጫ አሸናፊዋ እንግዲህ ዛሬ ጣሊያን ናት። ምንም እንኳን ለዓለም ዋንጫው መብቃት ባትችልም የላቲን አሜሪካ እግር ኳስ ዋንጫን ደግሞ ያሸነፈችው አርጀንቲና ናት። የብራዚል ብሔራዊ ቡድንን በማሸነፍ ነው ለዚህ ክብር የበቃችው። ሊዮ ሜሲም ሲጠብቀው የነበረውን እንግዲህ አንድ ዋንጫ በሀገር ውስጥ ጥሎ ማለፍ ዋንጫ ሲጠብቅ ነበረ፣ የላቲን አሜሪካ ዋንጫን ማንሳት ችሏል። ሁለቱ ቡድኖች ናቸው እንግዲህ ዛሬ ጨዋታቸውን የሚያደርጉት። በጨዋታ ረገድ ወይም ደግሞ በተጠባቂነት ረገድ ከነዚህ ጨዋታዎች በላይ የሚጠበቁ ጨዋታዎች አሉ። የኳሊፊኬሽን ጨዋታዎች አሉ፣ የኔሽንስ ሊግ ጨዋታ አለ፣ እንግዲህ ለዓለም ዋንጫ የሚደረግ ጨዋታም ጭምር አለ ዛሬ። ግን ደግሞ ይሄ ጨዋታ እነዚህ ሁለት ቡድኖች የተለያየ ጽንፍ የያዙ ቡድኖች ናቸው። አርጀንቲና በትላልቅ ተጫዋቾች የምትታገዝ ቡድን ናት። ጣሊያን ደግሞ ምንም እንኳን ለዓለም ዋንጫ አይብቃ እንጂ የመጨረሻው የአውሮፓ ዋንጫ አሸናፊ ነው። በጣም ጠንካራ ስብስብ ያለው ነው፣ ጠንካራ አሰልጣኝ ያለው ቡድንም ጭምር ስለሆነ ይሄ ጨዋታ የበለጠ እንዲጠበቅ አድርጎታል። ለሚቀጥሉት ጊዜያት ይሄ እነዚህ ውድድሮች በትልቁ ፎርማት ይዘው ሌሎችም ቡድኖችን ማካተው እንደሚደረጉ አዘጋጆቹ ሲገልጹ ነበር። ለዛሬ ግን ማታ 3:45 ላይ የሚጀምረው ጨዋታ የተመረጠው ሀገር እንግሊዝ ነው። በእንግሊዝ እንዲደረግ የአውሮፓ እግር ኳስ ማህበር ወስኗል። ዌምብሌይ ደግሞ የዚህ ውድድር አስተናጋጅ ሆና ተመርጣለች እና በጣም በአስገራሚ ሁኔታ የተለያዩ ደጋፊዎች ይህንን ጨዋታ ለመመልከት ወደ እንግሊዝ እንደገቡ ሲነገር ነበረ። ላለፉትን ጊዜያት እንግዲህ በእንግሊዝ እንግዲህ ከሰሞኑም ውድድሮች እየተደረጉ ነው። በእርግጥ የመጨረሻው የሃደርስፊልድ እና የኖቲንግሃም ፎረስት የፕሌኦፍ ጨዋታ የተደረገው በዌምብሌይ አልነበረም፣ በለንደን ነበር የተደረገው። እንግዲህ በዌስትሃም ሜዳ ነበር የተደረገው። አሁን ደግሞ በትልቁ በዌምብሌይ የሚደረገው ጨዋታ የበለጠ ይጠበቃል። ለጣሊያናውያኑ በተወሰነ መልኩ ከጭጋጋማው የዓለም ዋንጫ ውድቀት የሚነሳሱበት ጨዋታ እንደሆነ ይገመታል። ከዛ በኋላ በእርግጥ አንድ ጨዋታ ከቱርክ ጋር ማድረግ ችሏል፣ በወዳጅነት ጨዋታም ቢሆን ማድረግ ችሏል። ግን ያንን መንፈስ አሁን መርሳት የቻሉ አይመስልም። ብዙ ተጫዋቾች ከመቄዶንያው ሽንፈት በኋላ በአይምሮ ደረጃ ያው የደረሰባቸው ውድቀት እነዚህ በቀላሉ የሚረሳ አይነት ውድቀት አይደለም። ነገር ግን ደግሞ እንዲህ ልምድን ሼር ከማድረግ አንጻር ራሱ የዛሬው ጨዋታ የተሻለ ነገር ይፈጥራል ብዬ አስባለሁ በጣሊያን በኩል እና በእርግጥ ጣሊያን ከበፊትም ጀምሮ ስናቃት በጣም በሚገርም ያጨዋወት ስልት የምትታወቅ ብሔራዊ ቡድን ናት። በጣም ጠንካራ የሚባሉ ተጫዋቾች የነበሯት ቡድን ናት። ከሆነ ከቅርብ ጊዜ በኋላ ግን ካያት በዓለም ዋንጫ ላይ በተለይ ከ2018 የዓለም ዋንጫ በኋላ በጣም በተደጋጋሚ ሽንፈቶችን እያስተናገዳች መታለች ና ምናልባት ለቀጣዩ የአውሮፓ ዋንጫ ይሄኛው መነሳሳት ሊፈጥርባት ይችላል ብዬ አስባለሁ። የዛሬው ጨዋታ በትልቁ እንግዲህ ሊዮ ሜሲን የያዘ ትልቁ ቡድን ነው የሚገጥሙት። ይነስም ይብዛም የዋንጫ ጨዋታ ነው። በሁለቱ የእግር ኳስ አመራሮች ተስተናግዶ ዛሬ ላይ ይደረግ እንጂ እንግዲህ ለሚቀጥሉት ዓመታት ምን እንደሚፈጠር አናውቅም። እግር ኳሱ ላይ ምናልባት ይሄ ውድድር የዓለማችን ትልቁ ውድድር ሊሆን ይችላል ነው ብዬ ለመገመት እንኳን እቸገራለሁ፣ ግን የመሆን እድል ሊኖረው ይችላል። ስለዚህ በታሪክ ደረጃ የዛሬው አሸናፊ ሲጻፍ እንግዲህ የመጀመሪያውን ወይም ደግሞ በትልቅ ደረጃ ተደራጅቶ የጀመረውን በእርግጥ ቅድም እንደነገርኩሽ ለሶስት ጊዜያት ያክል ያለፉትም ጊዜያት እነዚህ ሁለት የእግር ኳስ ማህበራት ተገናኝተው ውድድሮችን ያደርጉ ነበረ። ግን ደግሞ በተደራጀ ሁኔታ እንደ አንድ ማህበር ሁለቱ የኮንቢቦል እና የአውሮፓ እግር ኳስ ማህበር በጋራ ሆነው ትልቅ አቅም ፈጥረው በትልቁ የሚሰሩበት እንደ ማህበር ደረጃ አቋቁመው ግን ሲጀምሩት ምናልባት የዛሬው አሸናፊ በታሪክ ደረጃ ሊጠቀም ይችላል። የኢትዮጵያ ብሔራዊ ቡድን እኮ እንግዲህ የአፍሪካ ዋንጫውን አንስቷል ከሚባሉት ብሔራዊ ቡድኖች ስም ተርታ አለ። ያለንበት ደረጃ በጣም ዝቅ ቢልም በታሪክ ደረጃ ግን ሲጀመር ጀምሮ ጀማሪዎቹም ስለነበር በዛ ጊዜ ያነሳናት ዋንጫ አሁን ድረስ የኢትዮጵያ ብሔራዊ ቡድን ዋንጫውን ካነሱት ሀገራት
ውስጥ አንደኛው ነው። የዘንድሮን አሁን የጨረስነውን ዓመት የአፍሪካ ዋንጫን ያነሳው የሴኔጋል ብሔራዊ ቡድን ነው አይደል? የኢትዮጵያ ብሔራዊ ቡድን እኮ ከሴኔጋል ብሔራዊ ቡድን እኩል ነው ዋንጫውን ያነሳው። ስለዚህ በታሪክ ደረጃ እንግዲህ የዋንጫ ጨዋታዎች እንደዚሁ ቸል ብለሽ የምታልፊያቸው ጨዋታዎች አይደሉም። እንዳነሳችው የጣሊያን ብሔራዊ ቡድን ከዛ አይነት ሜንታሊቲ ለመውጣት ተጫዋቾቹን እንደ አዲስ ለማሰባሰብም ለአሰልጣኙ በጣም ለማንቺኒ በደንብ ነው የሚረዳቸው የሚመስለው። እንግዲህ በብሔራዊ ቡድኑ ሽንፈት ብዙ ተጫዋቾች ወቀሳ ሲደርስባቸው ነበረ። በተለይ ከጨዋታው በኋላ በዶናሩማና በሌላ አንድ ተጫዋች መካከል ስሙ ያልተገለጸ ተጫዋች መካከል ግብግቦች እንደነበሩ ሲገለጽ ነበረ። በሶሻል ሚዲያውም ላይ እንደዚህ አይነት ነገሮች ሲዘዋወሩ እንደነበረ ተሰምቷል። እና ይሄ የቡድን መንፈሱን ለማምጣት በጣም ይጠቅማቸዋል። ሮቤርቶ ማንሲኒ ወደ ጣሊያን ብሔራዊ ቡድን ከመጡ በኋላ በጣም ያጠናከሩ ትልቁ የሚባለው ነገር ይሄ ቡድን ስሜታቸው ነበረ። በአውሮፓ ዋንጫው ላይ ስናስተውል ነበረ፣ ስንቀናባቸውም ነበረ። የብሔራዊ መዝሙራቸው ሲዘመር ያላቸው ያንን ለመዘመር ያላቸው ፍላጎት፣ አግሬሲቭነታቸው ሲዘምሩ ስትመለከቻቸው ይሄን የመልበሻ ክፍል ሮቤርቶ ማንሲኒ ያጠናከሩበት መንገድ በጣም ግልጽ ነበረ። ከሽንፈታቸው በኋላ የተወሰኑ መፍረክረኮች ነበሩበት፣ ግን ደግሞ ምናልባት ይሄንን ስሜት በደንብ ለማምጣት ለጣሊያን ብሔራዊ ቡድን ይጠቅመዋል ተብሎ ይታሰባል። በታክቲኩ ረገድ በጣም ውስብስብ ያሉ ነገሮች በዛሬው ጨዋታ ይጠቀማሉ ተብሎ አይጠበቅም። ግን ደግሞ እንዳልኩሽ ትልቁ ነገር የመጀመሪያው ውድድሩን አክብሮ በውድድሩ ላይ መምጣት ነው። ሌላው ደግሞ ተጋጣሚው ትልቅ ተጋጣሚ ነው። ቢያንስ ሊዮ ሜሲን በሜዳ ላይ ማየት ወይም አብሮ መጫወት የማይፈልግ ተጫዋች የለም። ስለዚህ ከዚህ አንጻር ትልቅ ጨዋታ ነው ለአርጀንቲና ብሔራዊ ቡድን። በብሔራዊ ቡድን ደረጃ ከትልቅ ስኬት ነው የመጡት። ላለፉት ዓመታት ሳያሳኩት የነበረውን ይህንን ዋንጫ እንግዲህ የላቲን አሜሪካ ዋንጫ አሳክተው ነው የመጡት። አንዳንድ ተጫዋቾች የውድድር ዘመናቸው ማብቂያ ላይ ናቸው የሚገኙት እየተባለ ይገኛል እና አንሄል ዲ ማሪያ ምናልባት ከእንደነዚህ አይነት ውድድሮች በኋላ በብሔራዊ ቡድኑ ላንመለከታቸው የምንችልበት አጋጣሚ ሊኖር እንደሚችል ሲገመት ነበረ። አንሄል ዲማሪያን አንስተን ምናልባት ስለ ዝውውሩም ሳናነሳ ከማለፍ አንሄል ዲማሪያ ወደ ዩቬ የሚያደርገው ዝውውር ለመጠናቀቅ እየተቃረበ ይመስላል። እንግዲህ ከፓሪስ ሳን ዣርማ ከለቀቀ በኋላ ወይም እለቃለሁ ካለ በኋላ የተለያዩ ቡድኖች ወይም የተለያዩ ክለቦች እሱን ለማስፈረም ሲፈልጉ ነበረ። ከእንግሊዝም የተለያዩ ቡድኖች የናስፈርም ጥያቄ እንደነበረውም ሲገለጽ ነበረ። በማንቸስተር ዩናይትድ የመጣበት የአእምሮ መቃወስ ወይም በእንግሊዝ የነበረው አይነት ስሜት ብዙ ወደ እንግሊዝ አእምሮ እንዲያማትር ወይም ጭንቅላት ወደዛ እንዲያማትር አላደርገውም፣ አሁን ወደ ቱሪን ሊያመራ ይችላል የሚሉ መረጃዎች በስፋት ወጥቷል። እሱም ቢሆን በብሔራዊ ቡድኑ ምናልባት የመጨረሻዎቹ ጊዜያት ላይ ነው ያለው። ይሄ የአርጀንቲና ብሔራዊ ቡድን በአዲስ ትውልድ የመምጣት እድል ይኖረዋል። ያንን ለማየት ደግሞ እነዚህን ሲኒሪቲ ወይም ሲኒሪቲ ያላቸውን ተጫዋቾች በሜዳ ላይ ከትልቅ ቡድን ጋር ሲገናኙ ያላቸውን አእምሯዊ ዝግጅት መመልከት ያለበት ይመስላል። በዚህኛው ውድድር እንደነ ላውታሮ ማርቲኔዝ አይነት ተጫዋቾች በትልቁ ይጠበቃሉ። የዘንድሮ የኢንተር ሚላን ምንም እንኳን በጣሊያን ሴሪኤ ኢንተር ሚላን በዛ ደረጃ የሚጠቀስ ውጤት አያምጣ እንጂ ወይም ሁለተኛ ሆኖ በከተማ ተቀናቃኙ ይነጠቅ እንጂ ላውታሮ ማርቲኔዝ ከሉካኩ ጋር ከፈጠረው ጥምረት በኋላ በዘንድሮ ሲዝን ከኤዲን ዤኮ ጋር ጥምረት አያርግ እንጂ ለብቻው ግን ድንቅ የሚባል ጊዜን አሳልፏል። ትላልቆቹም የአውሮፓ ቡድኖች ይህንን የአጥቂ ስፍራ ተጫዋች ለማስፈረም ፍላጎት እንዳላቸው ሲናገሩ ነበር። እንደነዚህ አይነት ተጫዋቾች በዚህ ላይ መሳተፋቸው ምናልባት ውድድሩን ከፍ ብሎ እንድናየው ሊያደርገን ይችላል። እንግዲህ ተጠባቂው ጨዋታ ምሽት 3:45 ላይ ይጀምራል። ጣቢያችን ብስራትም ጨዋታውን በቀጥታ የሚያስተላልፍ ነው የሚሆነው። እንግዲህ አድማጭ ተመልካቾቻችንም ውድድሩን እንዲመለከቱት ከዚሁ ከወዲሁ እንጋብዛለን። እንዳልከው ነው ቢኒ፣ ተመልካቾቻችን አድማጮቻችን ማታ 3:45 ላይ እንግዲህ ጨዋታውን በማድመጥ ወይም ደግሞ በመመልከት ሰናፈታ እያላችሁ ምሽታችሁን እንድታሳልፉ በአክብሮት ጋበዝን። በእኛ በኩል ግን የነበረን ቆይታ ይህንን ይመስል ነበረ። ፕሮግራሙን እየመራውን የሰብለ በቀለ፣ በትንታኔ በኩል ደግሞ ቢኒያም ጥላሁን ነበረን። በቀጣይ በሌሎች ፕሮግራሞች ላይ እስከምንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን። መልካም ጊዜ።